ጤና ይስጥልን እንደምናላችሁ እንኳን ወደ ሉሉ ሰልፊ ሬሲፒስ በሰላም መጣችሁ ሄሮስ ነኝ በዛሬ ቪዲዮ ሁለት አይነት ያትክል ሾርባ ይዘን መጥተናል አንደኛው የምስር ሾርባ ሲሆን ሁለተኛው ደግሞ የካሮትና የሴለሪ ሾርባ ነው አብራችሁ ነው ለምስር ሾርባ የምንጠቀመባቸው አትክልቶች ሽንኩርት ቃሪያ ትልልቁ ፎሶሊያ ቲማቲም ፓርስሌ እና ባሮ ናቸው በድስታችን ላይ ወይራ ዘይት ሽንኩርት በትንንሹ መከተፍ ይችላል ነጭ ሽንኩርት ዛው ዛው ያቁላላ ነው ፎሶሊያው በትንንሹ እንደዚህ መቆረጥ አለበት ቲማቲም ሁሉም በላይ በላይ ነው መሆን ያለበት እዛው ድስቱን ታንከት ነው መሐከለኛ በሆነ እሳቱ ቃሪያ የትኛውንም አይነት ቃሪያ መጠቀም እንችላለን ምስራችንን በደንብ ካጠብነው በኋላ ወደ ድስቱ በአትክልት የተቀቀለበት ውሃ ወይም ደግሞ ዶሮ የተቀቀለበት ውሃ ካለን መጠቀም እንችላለን ለመከለስ ሁለት ኩባያ ከሌለን ደግሞ ውሃ 5 እስከ 7 ደቂቃ እንዲበስል ደብቀዋለን ከዛ ስንከፍቶ እንደዚህ እናገኛለን ጨው ቆንዶ በርበሬ ወይም ማንኛውም ማጣፈጫ መክተት ይቻላል እዚህ ላይ ፓርስሌ ብዙም ከዚህ በኋላ እሳት አያስፈልግም ሚጥሚጣ ሾርባ ላይ ማቃጠል ስሜት እንዲሰማ ከፈለግን ሚጥሚጣ ጨርሰናል አሁን ወደ ሳህናችን ላይ ማንኛውንም አይነት ከላይ መጨመር እንችላለን የምንወደው ነገር እዚህ ጋር የተፈጨው ቃሪያ አድርገናል እና ባሮ አድርገናል ሁለተኛው የካሮትና የሴለሪ ሾርባ ነው የምንጠቀምባቸው ሽንኩርት ካሮት ሴለሪ ነጭ ሽንኩርትና ዝንጅብል ለማጣፈጫ ደግሞ ቤዚል ድስታችን ውስጥ ዘይት ካደረግን በኋላ ያለ ድስት ላይ ሽንኩርታችንን እናቁላላለን ሂደቱ ተመሳሳይ ነው ከመጀመሪያው ጋር ነጭ ሽንኩርት እንከታለን ድስቱ አይከደንም እዛው ነው ሁሉንም የምንጨምረው የከተፍነውን ሴለሪ እንጨምራለን ካሮታችን እንጨምራለን በደንብ እናደባልቀዋለን በደንብ አድርገና እንዲዋሃዱን ካደባለቅን በኋላ አሁንም ማንኛውም የተቀቀለ አትክልት ውሃው ካለን ከሌለን ሁለት ኩባያ ውሃ ወይም በላይ መጨመር እንችላለን የተጨፈለቀ ዝንጅብል አንድ ማንኪያ ከግማሽ ድስታችንን እንከድነዋለን ቤዝላችንን ለበኋላ እንከትፋለን እናዘጋጀዋለን ከአምስት ከሰባት ደቂቃ በኋላ እንከፍተዋለን እንደዚህ ሆኖ እናገኘዋለን ድስቱን አጥፍተነዋል አሁን የእጅ መፍጫ ካለን ጥሩ ከሌለን ማንኛውም ብሌንደር ይሆናል እንደዚህ እስከሚለሰለስ ድረስ መፍጨት እሳቱን ለኩሰነዋል ሁለት ማንኪያ የሆነ የቲማቲም ሶስ ቅቤ አንድ ማንኪያ ኦሪገኖ ቅጠል ደረቁን በደንብ እናደማልቀዋለን ከድነነው ከሶስት እስከ አራት ደቂቃ በመካከለኛ እሳት ካበሰልነው በኋላ እንደዚህ እናገኘዋለን አሁን ዝግጁ ነው ደርሷል
ወደ ሳህናችን። ከዚህ በኋላ ከላይ የምናደርገው ማጣፈጫ እንደ ምርጫችን ነው። ሳር ክሬም ተጠቅመናል። ቤዝል ተጠቅመናል። ማንኛውንም አይነት ማጣፈጫ መጨመር ይቻላል። ሁለቱም ሾርባዎች በጣም ጣፋጭ ናቸው። ዝንጅብሉን ማሳነስም ለማይስማማው ሰው ደግሞ ማስቀረትም ይቻላል። ሴለሪ ካሉት ጠቃሚ ንጥረ ነገሮች በተጨማሪ መጥፎ የሆኑትን ነገሮች ከሰውነታችን በማጽዳት ሴሎቻችን እንዳይጎዱ የሚረዱን አንቲኦክሲደንት የሚባሉትን ይዛል። ካሮትም ብዙ ንጥረ ምግብ አለው። ለአይናችን ጤና ቤታ ካሮትን እና ሌሎችንም ይይዛል። እነዚህ ለአይናችን ጥራትና ጤንነት በጣም ትልቅ አስተዋጽኦ አላቸው። በውስጡ ያለው አንቲኦክሲደንት ከተለያዩ በሽታዎች ለመከላከል ይረዳናል። የቆዳ ጥራት ይረዳል። ሁለቱም ሴለሪን ካሮቱን በጥሬ ሊበሉ ይመረጣል። ይህንን በሌላ ቪዲዮ እንመጣበታለን። ድጋሚ ሌላ የተጠቀምነው ምስር ነው። በምስር ሾርባ ውስጥ ምስር ከስጋ ምንጭ ከምናገኘው ፕሮቲን ምትክ በጾም ጊዜ ወይም በተለያየ ጊዜ ከሌሎች ምግቦች ጋር እንደ ምርጫ ይሆነናል። ብዙ ጊዜ የለመድነው ምስር ወጥ ነው። እንደዚህ ደግሞ ሰላጣም ውስጥ ይገባል። በሾርባ ውስጥም ገብቶ ስናየው አንድ ሌላ አማራጭ ነው። ሰውነት ለመቀነስ የምግብ እቅድ ውስጥ ካለንም አንድ ሌላ ምርጫ ነው። ጥሩ የፋይበር ምንጭም ስለሆነ ለልብና ለሌሎች የአካል ጤንነትም ጠቃሚ ነው። ትልቅ አስተዋጽኦ አለው። ሌሎች አባሪ አድርገን የተጠቀምንባቸው አትክልቶች በሙሉ የጥሩ ንጥረ ምግብ ምንጭ ናቸው። እንደምትሞክሩ ተስፋ እናደርጋለን። እንደምትወዱት ደግሞ እርግጠኛ ነን። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን ቀጥሉ። በጣም እናመሰግናለን እስካሁን ስላደረጋችሁን። በተለይ ደግሞ ይሄ ሾርባ የተሰራው በኮመንት በጥያቄ ነው። እሱ እናመሰግናለን። ኮመንት ማድረጋችሁን ቀጥሉ። እንድንሰራው የምንፈልገው ነገር ካለን ጠይቁን፣ እንሰራለን። እስከሚቀጥለው ቪዲዮ እስከምናያችሁ መልካም ጊዜ።